هندرسون لمو صالة مو صالة شما اسوا شما قوز وادق انيا قوز كورتيس جونز لليفربول قباس قوطر فوت فاز لوغن مجمرا سطوري سرعو نفاس ستاتكو برك ما ديث ما رلم በጣም ያስገርም ነው ሊስተር ዛሬ በመከላከል ረገድ በፍጹም አልተቸገረም ነበር ለ30 ደቂቃዎች እጅግ ተረጋግቶ ሲከላከለበት በተለይ ላለፉት ደቂቃዎች በርግጥ ይሄ ከጨዋታው ጪ መሆን እድል ይኖር ይችላል የመጀመሪያው የዲያስ ኳሳው ፋስ እጅግ ደካማ አስተተን የሰራው በሚገባ ኳሱን መቆጣጠር አልቻለም ስለዚህ ዲያዝ አገኘው ዲያዝ ለሄንደርሰን ለሳላ ያሻገረው ኳስ በጣም ቆንጆ ኳስ ነበር ወደ ሳጥን ውስጥ ያሻገረው ሳላ በግራግሩ ያ ደሞ በጣም ጥሩ ውጭ አድርጎ ጆንስ በቀላሉ ለጎኑን ይጨረሰው አደረገኛ ኳስ አሁን ማደረገኛ ኳስ ምናል ማስከጫውት ጋር ሆነ ኮርቲስ ጆንስ ለሊቨርፑል ተኛ ግማስ ቆጥሯል ሌስተር ሲቲዎች ቦድሪካውሽ ለዩነት ስጅ ሰጠዋል ፈራርሰዋል ያ ይሄ በቃ ሙሉ የመፈራረስ ነው ያሁን ከ ሰከንዶች በፊት ተናግራለሁ ለ30 ደቂቃ በቪዲዮስ በሚገባ የተፎካከረው ቡድን ነው ሊቨርፑልን ለሚያክል ተጋጣሚ አንድም የጎል ድል አሳልፎ ያልሰጠ ቡድን በሁለት ደቂቃ ለዩነት ሁለት እጅግ ቀደም ስናወራለት የነበረው ይሄ ከጨዋታው እጪ ነው ምናልባት ረከዙ አሁንም የኢቫንስ ምናልባት ልክነ ምናልባት አይታወቅም ሁለት እጅግ እንግሪ ለኦፍሳይድ ለጨዋታው እጪ ቀረቡ ኳሶች እና የጆንስ ግን ጆንስ በድንቅ ሁኔታ ነው ሁለቱንም የጨረሰው አክ ወሎ ጽድቋላ ሁንም ሁለት ለባዶ ሊቨርፑል እጅግ በጣም ግን ተባባሩ አጋጣሚዎች መደበኛው 90 ደቂቃ ሊጠናቀቅ 20 ደቂቃዎች ብቻ ይቀራሉ ክሯትና ክሯን አደገኛ ቦታ ላይ ሊቨርፑል የቅጣት ምት አግኝቷል ማለት ይህን ግን የሚያስቆጥር ከሆነ ጨዋታውን በይፋ መተው ምን አይነት ጎል ነው ነበር ምን አይነት ጎል ነው እንደዚህ አይነት ነገር ሊፈጠር እንደሚችል ለዚህ ነው ኢቫንስ ክሬግ ቦሰን ጋር የተበሳጨው እጅግ አስደናቂ እጅግ በጣም አደገኛ ቦታ አሁን ነገሮች በሙሉ ለሌስተር እጅግ በጣም አደገኛ ናቸው ምን አይነት ግብ ነው ያስመለከተን ዲኒስ ሜዝም ተበሳጭተዋል እጅግ አስደናቂ ጎል ነው የእንግሊዝ አርቢትሮች ካጨራረስ ላይ ምንም አንወስድም በአርኖልድ መተመታት የሆነ ጎል ያስቆጠረው ግን ያው ቅጣቱ እንዲሰጥ የሚገባው ቅጣት መታል ነበርም ግን ደግሞ በቪአር መታየት ስለማይችል ከውጪ ነበር ምንድነው የሆነው ነገር በቀጥታ አይደለም የመተው ሳላ እንደሚመታ ተንደድሮ ከሄደ በኋላ በተረከዝ ወደ ኋላ አቀበለው ለአርኖልድ አርኖልድ በቀጥታ ጠልሎን ያስቆጠረው አይቨርሰን ከግርግዶ አራቀው ከግርግዶ አዎ ከጥቅም ውጭ አደረገው በጣም ድንቅ ነው ሁሉም ሳላ እንደይመታ ነበር የተጠበቁት ሳላ ወደ ኋላ በተረከዛ ቀበለ የተለመደ አይደለም ጠቅልሎ የሩቁ ቋሚ ውስጥ ነው ያስቀመጠው አይቨርሰን ከዚህ ተሻለ ማዘግ ይችል ነበር አዎ በመጠን ይችል ነበር ግን ያርኑላ ጨራደስ ፍጹም የላቀ አጨራደስ ነው ፍጹም የላቀ ምንም ማድረግ አልችልም ማለ ትሬንት አሌክሳንደር አርኖልድ እንዲህ ከማስቆጠር ውጪ ብቃት የምላርገው አይነት ነገር ነው መሳት አልችልም ነው አዎ ጨዋታው የመጥራቀጃው ሰከንድ ላይ እንገኛለን ክሬክ ፓውሰን ፍሽካቾን ብቻ ነው ማሰማት የሚጠብቅባቸው ማስተዛዘኛ ጎል ለሰሮሽ ማግኘት ማዲሰን ኳሱን ወደ ተመርሷል ጨዋታው ተጠናቀቀ ሊቨርፑል ተጠባቂውን ጨዋታ 3 ለባዶ አሸንፎ የአራተኛ ደረጃን ይዞ ለማጠናቀቅ ማንቸስተር ዩናይትድና በኒውካስል ዩናይትድ ላይ ጫናውን ያጠናክረበትን ውጤት አስመዝግቧል በቀጣይ የሚያርጋቸው ሁለት ጨዋታዎች ሲደመር የዩናይትድና የኒውካስልን እንቅፋት ይጠብቃል ሊቨርፑል ጨዋታው ግን ጆንስ ባስቆጥራቸው ሁለት ግቦች አንዴሁም ትሬንት አሌክሳንደር አርኖልድ 71ኛው ደቂቃ ላይ እጅግ በጣም አስደናቂ ቅጣት ምት አስቆጥሮ ጨዋታው በሊቨርፑል 3 ለባዶ አሸናፊነት ተጠናቋል ስለጨዋታው ምን ማለት ይቻላል ብዙ ነገር በእና ጨዋታ ውስጥ የመጀመሪያውን 30 ደቂቃ ሌስተር በሚገባ ተፎካክሮ ነበር በትክክል ለሞት ሽረት ፍልሚያ ለየገባ አይነት ቡድን ነበር እጅግ በስሜት የተሞላ ለሊቨርፑል ነገሮች እጅግ አስቸጋሪ ያደረገ ቡድን ነበር ልክ ግን የመጀመሪያው ጎል ከተቆጠረ በኋላ ሁሉም ነገር አብቅቷል ይሄ ነው
دنو بنتني سنت على تلا بودني نبرو بهون س لا بقلك ياتي قول بفاست فات تقطرة خاند ذيك أوار ولا تني أقول تقطرة خذوارا بفصوم بفصوم لسلسة ذيك أكل على جمو اليوم صوص لبارو تروت تيتنو لليستان كاتم هو سدس سباس مثل قطريش نبر مولو لمولو فرس رسوني وتو خذوارا لليفربول جوا سيندلنا سلسة مثل توش ليدر سؤال هاي سمت يقول كفيو تشارلوت نيوكاسل نا يونايتد سلسة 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 مثل توش تشارلوت أشوف نيوكاسل سلاس أولت مانشستر يونايتد أسر يقول كفيو تشارلوت أشوف يونايتد على الرسمون يونايتد أصلاً يقول كفيو يقول كفيو ما وراء دراتشو كونه يونايتد من المبليلو جن قدم دالو يونايتد تلقو عون كهولو مي كرمال بلنا منلو بورك أتلي أنا يا بناتو كرمال باند تسكا كيتشو أثنا بناتو يبل تال كليفربول لتنيا وجن كريتشو أثو تشو كسوس طولة تون ميا درجو ميديا ولينو يشو أثو تشوم درجة يعني أكل كبار مي بارانم كش طرق زي لايك ما يجينيو تشيلسي ميديا ولينا كبرنا مزنا كفولها من ميتشوتو ميديا ليه هو يتلقي أنا قال لك أهون مثلا بورنا مز بفصل منهم نجار عتاقم هم بالفوس هم ميديا ليش النفع هذا في الدم وعش النفع ندي وتزك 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 ين يا هون بدهم بيرجع قط أصله هون على موردون يا من على بات فولهام بيهون كلاين بربوتنا فولهام كده بيجواله يا بزوم يجوت لات مكنياتن قانس هنا ورجن ميفتنا هنا تقولنا على فوس هم ندي ستار لين دي تامس كون ناس كتر هنا زادوا يا يفي كابو إذا ندرو دمو كيف يصير قادر رقاة ولا توم جواتوش بعد أم بزوم أنك عاري قديش نبراتو يا كرافين كوتي جواتا بزوم قولك قول مكرواتي نبروبات يونايتد بمجمع الجماش فلان بولتني يا جماعه دينكونو اه بياكوتال بقى ذا مومنتم لاي ناتشو يالا سوت ساعات لاي يتغنوا فيرمينو ني زونو يا انغري فيرمينو يتسنابته كالباشو جواتوش مكاكل عندو نو